ኤንቢሲ እሁድን ነው በቀጥታ ስርጭት እየተከታተላችሁ ያላችሁት። የተወደዳችሁ ተመልካቾቻችን፣ ስለ እንጀራ እናት ሰዎች ምን ይላሉ የሚለውን አይተን ተመልሰናል። በነገራችን ላይ ከሁለት ቀን በኋላ ነው አይደል ያባቶች ቀን ደግሞ የሚከበረው? አዎ። ለምን የእናቶች ብቻ የሚለው ያባቶችንም ቀን እናከብራለን። በኢትዮጵያ ደረጃ በደንብ ይከበራልና መልካም አባቶች በጣም የሚወደሱበት እንደው እግራቸው ስር ዝቅ ተብሎ እግራቸው የሚታጠብበት ለተከሻቸው ጋቢ ጣል የሚደረግበት በጣም የሚከበሩበት ለት ነውና እንዳልሹ ከየፊታችን በተለይ በ15 ይከበራል ያባቶች ቀንና ብዙዎች እንደ ስለ አባታቸው ዋጋ የሚያስቡበት ለት እንዲሆን አስቀድመን እናገራለን። እውነት ነው። በቀድመን እንኳን አደረሳችሁ ለአባቶች በሙሉ ማለት እንፈልጋለን። ግን ደሞ ሳምንት እንደዚህ በደንብ በስፋት እንመጣበታለን። የአባትነት ዋጋውን ከፍ እናደርጋለን። እውነት ነው። ቤተሰብ ላይ በደንብ ካልሰራን ያው ውጤቱ ጥሩ ስለማይሆን ሀገር ቤተሰብ አይደል? አዎ እውነት ነው። እንደዛ ነው። ለዛም ነው ቤተሰብ ይዘን የመጣ ነው። አሁን ቀጥሎ ያለው እንግዶቻችን ከአንድ ቤተሰብ የመጡ ባለትዳር ጥንዶች ናቸው። እውነት ነው። እንኳን ደህና መጣችሁ። ደህና ቆያችሁ። እንዴት ናችሁ? እግዚአብሔር ይመስገን። እንዴት ሞቅ አድርጉ ድምጻችሁ በጣም ቅዝቅዝ አለ እኮ። ለዛው የመድረክ ሰዎች ሆነው ነው እንዴ? አሁን ትንሽ ቆይታችሁ የሚገርም ድምጽ ለምታሰሙ ነው። አሁን ቅዝቅዝ አድርጋችሁ ጀምራችሁ። አዎ እንደዛ አቅም እየቆጠብን ለዛ ሚሊዮንና ሰላማዊት እንግዲህ የምናውቃቸው በሙዚቃ ስራዎቻቸው ነው። በተለይ ደግሞ ሰላማዊት የራሷ የሙዚቃ ቪዲዮ ክሊፖች አሏት። ሚሊዮን ግን ረጅም ታሪክ ነው ያለው። ይገርማል። ወደኋላ ማለት ሲያደርገን እስቲ ስለ ኢትዮጵያን አይድል ያኔ ሲጀመር በኢትዮጵያ የነበረው ነገር። አዎ በጣም በቃ ሞቅ ያለ ነበረ። ውድድሩን ለማየት ሁሉም ሰው ቴሌቪዥን ስር የሚቀመጥበት ጊዜ ነበርና ከተወዳዳሪዎቹ ያኔ በጣም ብዙ ከነበሩት ተወዳዳሪዎች ሁለተኛ ነበር የወጣው አይደል? አዎ። እስቲ ሂደቱን ትንሽ አስታውሰን። ሂደቱ የዛኔ ገና መጀመሩ ነው ፕሮግራሙ። በጣም ብዙ ሰው ይከታተለዋል። በጣም ብዙ ተመዝጋቢ ወደ 3000 በላይ ተወዳዳሪ ነበርና ዙሩም ወደ 13 14 ዙር ነበረው። በቃ የነበረው ቀን ይታይና ቀን ያመለጠው ማታ ደግሞ 5 ሰዓት ሲደገም እዛ ሰዓት ጠብቀው ያሉ እና የነበረው ነገር በጣም ደስ ይል ነበር። እንዳሁኑ እንደዚህ በጣም ፕሮሞሽኑም ብዙም አልነበረም። ወደ ራሳችንም ስራ ለመግባት ብዙ ነገር ያገዘን ነገር አልነበረም። ይዛኔ ዩቲዩብ አልነበረም፣ ቲክቶክ አልነበረም። እንደዚህ የተለያዩ ማህበራዊ ሚዲያዎች እየተቆረጠ የሚለቀቅበት ጊዜ አልነበረም። በቴሌቪዥን ብቻ ነበር። በዚህ ቀን እወዳደራለሁ ምናምን ተብሎ ቮት አድርጎ እየተባለ ቀድሞ በቲክቶክም በፌስቡክም የተወሰነች ነገር እየተዘፈነ ይለቀቅ ነበር እና ያ ሁሉ በሌለበት ሰዓት ነው እንግዲህ እኛ በሰዓት ተፈትነን ዳኞቹንም በጣም እንፈራ ነበር። እነማን ነበሩ ዳኞቹ? እንደ ወደ በላ አደም እስኪ እንደ ምስሉን ከስተልን ፈለቀ ሙሉ ገበየው አንካራ አስተያየት የሚሰጠው ፈለቀ ነበር። በጣም ያስደነግጥ ነበር። ሙሉ ገበየው፣ ዘላለም መኩሪያ እነሱ ነበሩና ልክ ፈለቀ ጋር ሲደርስሽ ያለው ነገር ፊት ለፊት ነው እንትን የሚለው ቢናገረው ካልወደደውም አልወደድኩትም ደስ አይልም ነው የሚለው እና ያስተምሩሻል እነሱም በተቻለ የተወሰነች ነገር። ከዛ ውጪ በራሳችን ነው። እንዳሁኑ ትሬኒንግ የለም። አሁን ጥሩ ያሰለጥኗቸዋል። ስለ ሙዚቃ አውቀው ነው የሚገቡት እና ያ እድል የለም። እኔ እንደውም ከመስሪያ ቤት እየሄድኩ ነው። ጠዋት ከሰዓት ከሆነ ውድድሩ እስከ ግማሽ ቀን ሰራና አስፈቅጄ ሄጄ ነበር የምወዳደረው እና ያ ነበረ ሂደቱ። እንግዲህ ብለን ብለን ፋይናሊስት ሆነናል። ሁለተኛ ነው። በጣም ነው የሚገርመው። ስለ አይዶሉ በደንብ ያወራናል። ሰላማዊት ግን ያኔ ታውቂው ነበር ሲወዳደር? በቲቪ ነው የማውቀው ማለት እንደ ቲቪ ላይ ሲወዳደር ይሄ ልጅ እንደ ድምጹ ብለሽ ነበር ያለው። እኔ ነው የተጀመረው። አይ ጀመረው እኔ አይዳ ያኔ ነበር። ግን በቃ አንደኛ ቢወጣ ብዬ እንል ምስትመኝ ነበር። ያው ነው አሁን አንቺን አግብቷል አንደኛው እንደወጣ ቦታ እንዴ? በዛን ጊዜ ከነበረ ውድድር ሁለተኛ ኦሬዲ አንደኛነት ነው እንጂ በቃ ተጓጉተን የምንጠብቀው ለማየት ጓጉቼ። አንቺ ምን ላይ ነበርሽ ያኔ? እኔ ሙዚቃ ውስጥ ነበርሽ? ተማሪ ነበርኩኝ። ከዛ ባህል ማዕከል አዲስ አበባ ዩኒቨርሲቲ ባህል ማዕከል ኳየር ሰራ ነበር። እንኳን ደስ አላችሁ ሲመረቁ።
እና አዲስ አመት ሲመጣ አዳዲስ ስራ ይሰራና ግጥምና ዜማ እናቀርብ ነበር። ጥሩ። ስለዚህ ከዛ የተገናኛችሁ ማለት ነው? አንቺ በቴሌቪዥን አይተሽ አንደኛ እንዲወጣ ጸለይሽለት መጨረሻ መጣው ደራስሽ እና የት ቤት በኩል አርጎ ነው የተገናኛችሁት? ዲማ ይባል ምሽት አዛ እኔ ሰራ ነበር ከእንግዶች ጋር መጣ ሰርግ ሙዚቀኞች ከሰርገኞች ጋር ቤተሰቦች ጋር ሆኖ መጣና ያው ዘፈነ ጀማረገ በሁለተኛ ቀን ሶስተኛ ቀን ተቀጥሮ ሰራና እዛ ቦታ በቃ አልጠበቅኩትም ነበር እንዴት ይገኛል ብያለሁ በቃ ይሄ በቃ ትልቅ ደረጃ የሚደርስ የጠበቅኩት የነበረው ይሄ እኮ አይመጥንም ለው ነበር ማለት ስራው ጥሩ መጥፎም ሆኖ ሳይሆን በቃ ካለው ሙያ ካለው አቅሙ እንደዚህ ነበር የምጠብቀውና ማቀ እንግዲህ እግዚአብሔር ለኔ ሲል ነው መሰለኝ ያመጣልኝ ታዲያ ሳይንሱ ሚሊስ እንግዲህ ያው አው እንግዲህ እህልዋ አይታወቅም ለዛ አጋጣሚ ይሆናል ለዛ የገባውት የመስራት ማሰብ አልነበረኝም አጋጣሚ እዛ ላይ ሰርገኞቹ ካልወጣ ካልዘፈን ካሉኝ እዛ ዘፈኝ እንደወረድኩ ነው ባለቤቱ እንደው አብርሃም ብትሰራ ደስ ይለኛል እንደው ሁለቱም ሶስት ቀንም በታገዘን ሌሎችም ሰዎች እዚህ ጋር ይሄ ልጅ እንዳትለቀው ይያሉኝ ነው ብለው መጣ አናገረኝ በቃ በወቅቱ ፍሪ ነበርኩኝ ገባው ተወሰነ ሁለት አመት አካባቢ ይሆናል እንደዛ እንደሰራን ኮቪድ መጣ ስራውን አቆሜ እሷን ይዤ ወጣ ይገረመኝ ቢሊኮ ጣፋ አይደል ከዛ በኋላ በቃ አይደላ ሸነፍክ ምንም ብዙም ማል የለህም እና እንዴት አልረሳችሁም ብለህ አሰከም ስታዩ አንቺ አስተዋወሽ ወዲያው አይ ማቆሂን ማቆምና አዎ የሰሰሰሰሰ መጣል አሃ እና እንዴት መጣ ዚህ መጣ እና ደሞ ጥሩ ሙያ እንዳለው በኢትዮጵያ አየር መንገድ ጥሩ ሙያ ላይ እንደሚሰራ ምናምን አለው ያን ቃለ በጠይቆቹ ላይ እና በቃ እንዴት በቃ የሆነ ነገር ሰርቶ የሚወጣ ምናምን የሚታወቅ ነገር ነበር የምጠብቀው የነበረው እና እንዴት እዚህ ተገኘ እዚህ ጋር መገኘት የለብህም ነበር ምናምን አይ ጥሩ ለበጎ ነው አለ ግን የድሮ እንዴት ነው ጉሮሮ እንዳለ ነው አይደል አዎ በጣም ተሰጥቷል እንደውም ጨምሯል ብሶበታል ስለዚህ እስቲ መጀመሪያ አይደል ሲወዳደር ያኔ መጀመሪያ የተወዳደርክበትን ዘፈን እስቲ እናስታውሰው መጀመሪያ ላይ ሲጀምር ገና እስቲ እንደው ክብር ተመስገን ብዬ ልጀምር ብዬ ነው ተወዳደርኩትና ዘለሰኛ ነገር ነበር ያቀረብኩት ከዛ በኋላ አመስግነሽ ስትገቢ ጥሩ ነው እስከመጨረሻው ይዞሽ ይዳል ፈጣሪ ይረዳሽ እኛንም አመስግነን ጀምረን በመስጋና እንቀጥል እስኪ እስቲ እንግዲህ ዘለሰኛ በሰሱ ልሞክር እንዴ ነወዳጂ ምነው ክብርተ መስገን የኛ ጌታ ክብርተ መስገን የኛ ጌታ ከጧታ አንስቶ እስከ ማታ ነወዳጂ ምነው ይችን ነበር መጀመሪያ ላይ እና መሰግናለሁ በጣም ደስ ይል ነበር አሁን ፈለቀ ያን ምን አለ ታዲያ አዎ ያኔ እንደዚህ ያው በባዶ መጀመሪያ ደሞ የመጀመሪያ እንት ነው ዘፈንን ለውድድር ብለሽ ዘፍኙ እንደው ይከብዳል ግን በጣም ቆንጆ እስከ መጨረሻው እንደምትሄድ የሚያስታውቅ ነገር ነው ያቀረብክልን በጣም ጥሩ ነው ብለው ነው ሶስቱም በጥሩ ሁኔታ ነው ዳኝነቱን ይሰጣል አዎ እስከ መጨረሻው ያለ ብዙ እንከን ነው በቃ እኔ በሙዚቃ ወቀቱ ብዙም የለኝም ግን የነሱም ሞራል ሆነኝ
ደስ የሚለው የሙዚቃ አውቀቱ ብዙም ሳይኖር ስልጣናም ሳይኖር ያንን ትልቅ ውድድር በቃ በመላው ኢትዮጵያ በመላው ዓለም ያሉ ኢትዮጵያውያን በጉጉት የሚጠብቁትን ሁለተኛ መውጣት መቻል ቀላል አይደለም። ስለዚህ ይሄ ተሰጦ የሚባለው ነገር እዚህ ጋር ነው የምናየው ማለት ነው። ከዛ በፊት ግን እንደው አሁን ብዙዎቹ የሙዚቃ ህይወታቸውን አጀማመራቸው ክበብ ላይ ትምህርት ቤት ላይ ይላሉ አይደል? እንዴው እንደዛ አይነት ልምድ የለም ከዛ በፊት ትምርት ቤት ላይ ወይንም ደግሞ ክበብ ላይ ቀበሌ ላይ ሰራ? እኔ የአራተኛ ክፍል ምናምን ይያለው እንግሊዘኛውን በማላቀ አይነት ይሄ ወሆ የሚባል ዘፈን ምናምን የወላጆች ቀን ዘፈኝ ምን እንደሚል ራሱ አላቀውም እንግሊዘኛው እህ ትክክለኛ ቃል እና በቃ ይዛኔ እንግሊዘኛ የሚዘፍነው ልጅ እየተባልኩ ዲስኩ ነው ምናምን እየተባልኩ በቃ እና በእንደዛ እንጂ ከዛ ሙዚቃ ክፍል ላይ የሙዚቃ ፔሪድ ላይ የዛኔ አስተማሪ ዲዛይን ተዞር ነበር በየክፍሉ እዛ ጋር ለማዘፈን እዛ ጋር የዘፈንኩትን አው ከዛ ሌሎች ክፍል ወስዳ ይሁን እንደዚህ ነው የሚዘፈነው ይያለች አረ ይገርማል ማስተማሪ ነበርካ አዎ ማስተማሪ ነበርኩ እና በዛ እንጂ የቀበሌ ምንም ነገር ውስጥ የለውበት አዎ በጣም ይገርማል ተፈጥሮ እንግዲህ ስትቸር እንደዚህ ነው አዎ ቤትም ወደ ትምርታቹ የሚባልም ነገር አለ አባታችን ጋር ትምርታቹን ለማውሳቹ ትምርት ነው ነው ጥሩ ወደ ሰላም ደሞ እንምጣ ሰላምስ እንዴት ነው የአባይ ላይ ስራ ሰርተሽ እንደነበር ያስታወስኩ ነበር ስለ አባይ ዘፈንሹ ነበር ሌሎችም ስራዎች አሉሽ አሁን በቅርብ ደግሞ ያወጣሹ ስራ አለና እስቲ ከሙዚቃ ያለሽን ዝምድና እንየው ትንሽ በሙዚቃ ከትምህርት ቤት ጀምሮ በቃ የወላጆች ቀን የሚባል ሲመጣ ማም እንትላለ ሚዲያም ነበር ዘም ዘፈን ነበር ከዛ በኋላ ባህል ማከል ተሰኙ እስከ አርፕ ትሬኒንግ ይሰጥ ነበር እንዴት ላልሁኝ ከዛ በኋላ ፍራንክ አዲስ የሚባል ቤት ገባ እንትም ቢማ ተቀጠረ ማለት ነው እዛ አንድ ምን ተስኖት ጥላውን የሚባል ዘፋኝ ጓደኛዬ ነበር ስለ አባይ ግድብ ምናምን ተብሎ በተባለ ሰዓት እስቲ ምን ስራ ምናምን አለኝና እሱን ስራ ሰራ ነው ሰላም ምንድነው ቅዝቅዝ ብላለች አረ አይና ፈርናች እንደዚህ ነው እንደዚህ ነው እንደዚህ ነው ያላገርካት አንተ ግለት ዳራ እስቲ ጀርባና ፊልም ተታለ አረ ስቴጅ ላይ ስትወደ ይሁን ዘፈን ተቀይራለች ስቴጅ ላይ ዘፈን አዘፈና እንዴ በቃ እንቀይራ አሽለቀቀ ይሄ ነው ያጣ እሺ አፈርኩኝ እንዴ በጣም ቅዝቅዝ አልኩኝ እንዴ አንድ ቆንጆ ዜማ ተጫዋችልንና ከዛ በኋላ በቃ ሁሉም ነገር ይጣፋል እንግዲህ ዲማንድ አለች እንቁጠረው አዎ ምሽት ክበብ የማንን ስትሰሪ ነው በጣም አሪፍ የሚባለው የራስሽን ወይስ የምትታወቂበት የራስሽበት ነገር አለ የበዛ ወርቅ በጣም ጥሩ ስለዚህ በዛ ወርቅ እንስማትና ከዛ በኋላ ሸሽ እንጫወታለን ባጌጠማማረ በትዝታፈረስ ባጌጠማማረ በትዝታፈረስ ይኸው ደግመክ መጣህ ዛሬም እዚህ ድረስ ንግሳለሁ እንጂ በደልም ካለብኝ ንግሳለሁ እንጂ በደልም ካለብኝ ከትዝታ ቅጣት ሳትበይንብኝ ናስታራቂያ ይምጣና ሸንጊ ልጨርሶ አስታራቂያ ይምጣና አይሸንግል ጨርሱ አይሸንግል ጨርሱ ትዝታስ ማማናል ጥሩን አድሱ ትዝታስ ማማናል ጥሩን አድሱ ዲኒ መሰለ ድምጽ ያለ ነው እንዴ በጣም አስገራሚ ድምጽ ባለቤት ነሽ ደስ ይላል በጣም እንትን ይቀረን መሰለኝ አምባሰል ተጫወተልህ አይደል? እንግዲህ ትዝታ አንቺ ወየው እንግዲህ ለኔ ባቲ ምቀጥላለ ቀስ ይያልን ኦ በጣም ደስ ይላል። አሁን የመጨረሻው ነጠላ ዜማሽ ለሰራሹ ከባለቤትሽ እህት ነው ግጥም የተቀበልሽ የሚባል ወሬ አለ። አኮ ሰምተን አለ እንግዲህ ጭምጭምታው እንግዲህ ሀቁ ነው። እስኪ የቤተ በቤተ ዘመድ ጥበብ ተጀመረ እንዴ ተጠቀለለች እንደዚህ ሁሉ ብረን ነው እንደዚህ እስቲ ስለዚህ የባለቤት እህት አስቴር ወንድሙ
بسبور طبعا من يطلعوا المسغانا يسراش نتش بتام غوبز نتش غطمام انغدي كسماچوت تنكر ياله نو دس يلال بتا انا زيمان ملالم تاكله نبر يسرال ملالم تاكله رهوا رهوا سن يسرالني غطمون دمو اسيرون دمو نو بتام تچنقو تتبو نو بزي اقطامي مسغناچو علم بالم تاكلم بتام مسغنالو اسيرون دمو بتام مسغنشالو يسير ደስላል እንዴት ነው አተለቀዋል አሁን ራው ናሁን ሪፖርት ስካለ አዎ እንዴት ነው ምላሹ እንዴት ያገኘሽ በጣም ቆንጆ ነው በጣም ጥሩ ነው በማን በኩል ነበር የተለቀቀው በናሁን ሪፖርት በናሁን ሪፖርት አሁን እሱን ከሰራሽ በኋላ ብዙ ጊዜ ድምጻውያን አዳዲስ ስራዎችን በውጥ ቁጥር ሌላ አዳዲስ ክለቦችም የመጣራት እድሉም ይጨምራል አይደል መድረኮች ባዛሮች ላይ መጣራት እድልም ይኖራል ከዛ በኋላ ያንቺ እንትን እንደው ቢዚ መሆን ነገር አልመጣ አሁን እኮ ብዙ ቀስቀስ ገና ሳምንቱ ነው አይቆጣም አይቆጣም አይደል ጥሩ ምይታ አለው እዚህ አቀጣሚም የናሁም ሪከርድ ባለቤት ኤልያስን በጣም በቃ ለሙዚቀኞች የሚያበረታታ የሚደግፍ ጥሩ ባለሙያ ነው ሰላም ሰግናልፈን በዚህ አቀጣሚ እንግዲህ በሚቀጥለው ደግሞ ቀጣይ ስራ ተይዘን ታይዛ ነው ስራታችሁ በፊት እስቲ በኤንቢሲ እሁድ የመጀመሪያው ባልና ሚስቱ አንድ ላይ ሰሩት እንዶቹ አንድ ላይ የምትሰሩት አው ነን ዋይና እና ሀመል ማለት እስኪ ወደ ፓስታውስ ልክ እንደነሱ ማለት የኔ እነሱ ዘይባ ብቻ አይደል አው ብዙም እንደዚህ አንድ ላይ ምን ሰራቸው ስቴጅ ላይ አብረን አልሰራንም ግን እንዲሁ ዝም ብለን ቤት ውስጥ ተምንለው እስቲ ባቲን ምሽ ከተቀበለኛለ ነው ባቲ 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 ገንደለዩን አድራህ የሚመጣው እንደራርበው ሲተኙ እኔ ምን ቸገረኝ ያልሰማ ቢያየው ያንተ መቆያክ ነው ባቲ ላይ ያለው የኔን ባቲን መስጠት ካስገርማት ማን ያቺ መዘዘኛ አትጠብቅ ቁማ እንደ ባቲ ያለ አገር ካገኘህ ሂድና ሞክረው እንቀል ተቃል ቀረህ ረ ባቲ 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 ገንደለዩ አድራህ የሚመጣው ደራርበው ሲተኙ ሳተናው ወራና ሳተናው ሳተናው ወና ሳተናው ሳተናው አትጭ ሳትብገን ሳተናው አትቃጠል ሆዴ ሳተናው ኑሮና ተራራ ሳተናው ይገፋል በዘዴ ሳተናው የሰው ሃይማኖቱም ሳተናው ቃሉም ይለወጣል ሳተናው ልሙት እንዳላሉ ሳተናው አንዱለት ይያለ ሳተናው ይያለ ሳለሰ ሳተናው ይፈካር ኢየሱስ ሳተናው ትምዴቱ ደረሰ እንግዲህ ይሄ ነው እንግዲህ ያው ያስታውቃል ገና ያያዛቸው በደንብ ነው እንጂ ይሄማ አሁን በቀጣይ ሚገርም ያስፈልጋል ሚገርም ጥምብ አሪፍ አሪፍ ስራ እንግዲያው ግጥሙም ከቤት ነው ድምጹም ከቤት ነው አዎ አጋጣሚ እንደውም የዛኔ ለጋሽ ጥላውን ኮደ 7 ስራ ነበር የሰራችው 7ቱም ስራ በኔ ድምጽ ተቀርጾ ነው ሬድሚድ ሆኖ አበጋዝ ጋር ተቀናብሮ ሄዶ በኔ ድምጽ ነበር እሱም ያጠናው የነበረው ከዛ ይሄ ምስጋና የሚባለው በጣም የጓጓበት ስራ እሱን ለመግባት እንደውም የኢትዮጵያን ህዝብ ፈጣሪን ማመሰግንበት ነገር ስሪልኝ ብሏት ነው የጻፈች የነበረው ለፋሲካ ሲመጣ ነው ያንን እንት ለማግባት እሱን ይወቶ ያለፈውና ይሰራ ተብሎ በነጋሽ መሐሙድ ቴዲ ታደሰ ነጻሀይ ነንዋይ አንድ ላይ ነው ለሊቱ እኔ ነበርኩ ያው እንግዲህ ዜማው ግን ይጋ ስለቀደመ ያሲያዝን እኔም አለውበት እዛ ስራ ላይ የኳይሮ ፓርት ላይ እኔም አለውበት እና በጣም በሳል ግጥሞች ነው የምትጽፈው አሁን በሷን በሽርትታለ በሚለውም እንግዲህ ግጥሙን ሰሙት ኮሜንቶቹ ራሱ በቃ በጣም ግጥሙ
ጥሩ ነው በቃ እንደ ሙዚቃ ነው እንጂ በጣም የሚያምነው ሚነካ ነው ውስጥ ሚነካ ነው ሽርት ታለንት እንሽ እንስማ በጣም አይደል ደስ ይላል እስቲ እባክሽ ለማስተዋስ እስቲ ይብቃኝ እንግዲህ ለስፈራው ዝምታዬን አሳብ ውስጥ ካልጣለኝ ነክቶት ዝታዬን አንተን በማለቱ ልብ ያምኖ ፍቅር ሰጥቶ ትላንትን አልፎታል ነገን በተስፋ ሞልቶ ቃል ኪዳን የገባውን የፍቅር ጣፈንታ ፈተና ሚያስረዋል በቀን እስከሚፈታ ሽርትታለ ልቤ ሽርትታለ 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 ልቤ ሽርትታለ ሽርትታለ ልቤ ሽርትታለ ልቤ ሽርትታለ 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 ልቤ ሽርትታለ ሽርትታለ ልቤ እንደ ቀላል መሽ ነበረ እንደምቆ ቢታይ ያደረ ብንዋሃድ አካል ባካል ያመልካታል እስከሚባል አጡነጡ ሁሉን አልፈን ከጆዳፍን ተትረፍርፈን ቃል ነቀላ እምነት ሽሮ አይከብድም ወይ ይኖሮ ኖሮ ተንበርክኩ ላግባሽ መጓጓት ለመልሱ በእውነት እኔ በቃ የድምፅሽ አድናቂ ነኝ። በቃ ልትፈርሚልኝ ሁሉ ይገባል። የሚገርም ከለር ነው ያላት እና በጣም ግጥሙ በቃ በቃ ራሴ ጨርሽው ጨርሽው ስሰማው ራሱ ቀጣዩን በቃ ፈልግባለሁ። ሳጠና ሙዚቃውን ቀጥ በቃ የሆነ እንደ ትረካ ይመስለኛል። ሰምቼው አዝማች ቀጣዩ ምን ይሆን እራሴ እንትን እያልኩት ማለት ነው። የራሴ ዘፈን ሆኖ በቃ ቀጣዩን ፈልገዋለሁ። ከግጥሙ በቃ በሳልነትና ውስጥ የሚነካ ነው። ሴሮን ደግሞ ባለሽበት አድናቆታችን ይድረስሽ። በጣም እጅግ ውብ ስራ ነው። በርቺ። በብዙ ስራዎችም እናገኝሽ። ግን ጥያቄ ግን ያስጠይቃል ይሄ እስቲ ባክ ማለት እንደዚህ አይነት ግጥም እየሰራች እንዴ በጣም ለምንወደው ለምናከብረው የኢትዮጵያ ሙዚቃ ምልክት ተደርጎ ለሚቆጠረው ለጋሽ ጥላሁን የዚህን ያክል ስራ የሰጠች እሷን የምሰለች እህት ይያለው እስከዛሬ ምንድነው አልበም ጎበዝ ድምጻዊ ሆነ ሰርታልኛለች የሆነት እኮ የሰራውትም ከዚህ በፊት እንቻቻል የሚልም ስራ አለ አንድም ዘፈን አለች በቲቪ አልፎ አልፎ የምትለቀቀው ጊዜዋም ሄድ ስላለ ቁጣሽ መቸኛል የሚል እናንተንም ቪዲዮ ያልሰራውላቸውም አሉ። እንግዲህ ያው በጅ ያዙት አይደለም የሚባለው እውነት ነው። ሆኖ እንደዛ ሆኖ አዎ ኤኒ ታይም ስፈልግ አገኛታለሁ በሚል እንጂ እሷም ሁሌ አረን ስራ ነው የምትለኝ። እንሽ ያው ቢዚም ነኝ የመስራ ቤት አየር መንገድ ባለሆነ ጥሩ ነገር ጥሩ አጋሪ ዘላት ሄዳል። ስለዚህ ስራዎቿን ለማውጣትም ይመቻል ለሌሎችም በጣም ደስ የሚል እንትን ነው ያላት። ብሯት ከባድ ነው። እኔ የጋሽ ትደይ ራሱ እኮ እንግዲህ አመስገኘው የመጨረሻው በጣም የሚገርም ነው። ግጥሙ የእሱም በጣም ከባድ ነው። መልክቱ ሁሉን ነገር አጠቃላ ነው የመሰገነችለት እና ደስ የሚል እንደ ዝማሬም ያው ምስጋና ነው። ኖርማሊ ምስጋና ነው። እንደዛ እና በጋዝ ጥሩ አድርገው አቀናብረውታል። ለቀብሩ ይድረስ ተብሎ እንደውም ለሊቱ ሙሉ እየሰራ ነው ያደር ነው የነበረውና ጥሩ ስራ ነው። አይ በጣም ውብ ነው። ደስ ይላል። እሺ አሁን ደግሞ እስቲ ወደ ትዳሩ እንምጣ። ይህ ሞያ ያው ከባድ ነው ለብዙዎች አይደል? ማታ የምሽት ክበብ ማምሸት አለ፣ እንደገና ደግሞ ቀን መተኛት አለ። ያው ነገሮችን ለማመቻቸት በጣም እንትን ነው እና ጥንዶቹ አንድ አይነት ተመሳሳይ ሙያ ሲኖራቸውስ ይሄ ሙያ እንዴት ነው የሚታየው የሚለው እስቲ ንገሩን። ያው ተመሳሳይ ሙያ አለን። ያው የኔ ደግሞ ተጨማሪ ሙያ ስላለ በዛኛው ሙያ እሷን እረዳታለሁ ማለት ነው። በሙዚቃው የሙዚቃ ህይወት እንዴት እንደሆነም አውቀዋለሁ በደንብ። ስፔሻሊ አሁን እየሰራን አይደለም ሁለታችንም ክለብ፣ እሷም የራሷን ስራዎች ለመስራት አሁንም ቀጣይም ስራ ለመስራት ክለብ እየሰራን አይደለም። አሁን ላይ እንደዚህ የባህል ቤት ምናምን ነበረ ለእኛ የሚመቸን እሱ ነው። እስከ 4 እስከ 5 ተወስተኔ ተብሎ ከዛ በኋላ ለነገ ደግሞ ጥሩ ፓወር እንዲኖር ለስራ
እንደዛ አይነት ሰዓት ነው የሚመቸኝ ለኔ ስፔሻሊ እንግዲህ እሷም አሁን ደግሞ ፍላጎቷ ዳሬ ባሌ በሚመጣበት ሰዓት እኔ አልወጣም የሚለው ነገር እንግዲህ እስቲራ ከራሷን እንግዲህ አው ለኛ የሚመቸው ነበርው የባህሉ ቤት ነበር አሁን ያው አንሰራም እኔም እሱም አይሰራም ተጨማሪ ደግሞ እሱም ዋናው አየር መንገድ ነው የሚሰራው እኔም ደግሞ የቀን ስራ ሰራለሁ ቀን ማለት እንደዚህ ክፍለ ከተማዎች ማለት አዎ እንደዚህ ትሬኒንግ ለማድረግ አሃ አይ ሙዚቃ ላይ ነው የምትሰሪው አዎ ትሬኒንግ ስልጠና ትሰጫለሽ አይ እዛ ትሬኒንግ እናደርጋለን ሙዚቀኛ ነኝ አዲስ ከተማ ከተማ እዛ በሳምንት 3 ቀን ያው ትሬኒንግ እናደርጋለን አዎ ከዛ ውጪ ማታ ቢሄድ እሱን 11 በሚመጣበት ሰዓት እናመጣ አዎ ደስ ይላል ደስ ይላል በጣም እሺ ለማን እናጠቃለን ነው አይደል? አዎ እያጠቃለልን ነው። ግን እንደው የመጨረሻ ግን አንድ በጣም እውነቷን ቁጭ እንድታረጉልኝ ይፈልጋል። እሺ መጣ መድረክ ላይ ሰራ ከዛ ተመለከትሽው አስተውስሽው ማን ነው ቀድሞ የጠየቀው? ማን ነው መውደዱ ነው የገለጸው? ዲስተስተውሽ ያንዳንዴ በወንድምና እህት ምናምን ሆነን ተቀራርበን ምናምን ነው ከዛ በኋላ የተቀየረው አዎ በቃ ራሱ ነው የተቀየረው ራሱ ነው የጠየቀን የውሃ ጠብታ ድንጋይ ይበሳል ይባላል ቀስ ብሎ የሚገባ ፍቅር የጠነከረ ነው የሚሆነው እንደዛ ነው የሆነው አዎ በዛው ሂደት ውስጥ በቃ በጣም ተቀራርበን አጋጣሚ እንግዲህ ሁለታችንም ሲንግል ስለነበረ ወደ ሲንግል ስለነበረ ወደ ደብል አረጋግና ወቅቱም የኮቪድ ወቅቱም እንግዲህ ሰፊ ጊዜ ሰጥቶን ነበር አዎ ያቀራረባል ኮቪድ አዎ በማስክ ነው በጣም ደስ ይላል ቢሊዮንና ሰላማዊት ዛሬ በኤንቢሲ ሁድ የቀጥታ ስርጭት እንግዶቻችን ሆናችሁ ልምዳችሁን ስላካፈላችሁን ደስ ከሚለው ድምጻችሁም እንድንዝናና ስላደረጋችሁ በጣም ነው እናመሰግነው ሰላማዊት የመጨረሻ የሰራችሁ ሽርትታለ የሚለው የሙዚቃ ቪዲዮ አዘጋጅተናል ልንጋብዝ ባንቺ የሙዚቃ ክሊፕ ነው የምንሰናበተው ግን ደግሞ ሌላም ስራ እንደገና እንደተዳሩ ጥንዶናችሁ እንደሆናችሁት ሁሉ በስራም ተጣምራችሁ መጣችሁ እንደገና ሌላ ቆይታ እንደምናረክ ተስፋ እናረጋለን አዎ እንመጣለን ተዘጋጅተንበታል እሺ እናመሰግናለን በጣም ስለዚህ በባንቺ የሙዚቃ ቪዲዮ ቆይታችን እናጠናቀቃለን መልካም ጊዜ ያላችሁበት እንግዶቻችን ተመልካቾቻችን አብራችሁ አዎ